ደስታዬን የማካፍሎት ምስጢሬን የማውጋዎት ሲከፋኝ ልቤን የማጫውቶት ቤተኛው ነኝ። ይህ ፕሮግራም በሳምንት ሁለት ቀን ቤተኛው ነው። ቤተኛ ሰላም ጤና ይስጥልን። የቤተኛ ፕሮግራም ወዳጆች እንደምን አላችሁ? ከዝግጅቱ ጋር ሶስና ተስፋዬ አብሬያችሁ ቆያለሁ። ባለፈው ሳምንት ዝግጅታችን የባለ ታሪካችንን የሮማን ታዬን ታሪኮች ጠቅለል አድርጌ አስደምጫችሁ ነበር። በዛ ዝግጅት ሮማን 2 አመት ከ6 ወር አብራ የቆየችውን የፍቅር ጓደኛዋን እንደተለየችውና ከዛ በኋላም ሌላ የፍቅር ጓደኛ ለማያዝ በፍጹም ፍላጎት እንዳልነበራት አጫውታናለች። ለሮማን ከፍቅረኛዋ መለየት ከባድ ነበር። ያኔ ታዲያ ምስጢሯንና የሆነችውን ሁሉ በስራ አጋጣሚ ለተዋወቀችው ጓደኛዋ ማማከር እንደጀመረች ነግራ ነበር። ታሪኳን በይደር ያቆየችው ሮማን ከዚህ በኋላስ ምን ያጋጥማት? ምን አይነት ህይወትስ አሳልፋለች? ዛሬ ከኔ ጋር ነች፣ የሆነችውን ሁሉ ታጫውታችኋለች። ሮማን ብዙ ጊዜ መስራ ቤታቸው ከሚመጣ ሰው ጋር ወንድማዊ ጓደኝነት ጀምራለች። ለዚህ ሰው በፊት ስለነበራት የፍቅር ጓደኛዋ ሁሉ ታጫውቷለች። ምስጢረኛዋ ነው። አሁንም ከፍቅረኛዋ ስትለያይ የሚያጽናናት ሰው ቢኖር እሱ ነው። ታዲያ ጓደኝነታቸው እየዋለ ሲያደር መልኩን ሳይቀይር አልቀረም። በሱም ልብ በእኔም ልብ ውስጥ ፍቅር ሳይገባ አይቀርም ይመስለኛል። ግን ማን አውጥቶ ይናገረኝ? ከጊዜያት በኋላ ለሮማንና ለጓደኛዋ ታዲያ አንድ አጋጣሚ ተፈጠረ። አንደኛው ጓደኛው ሆቴል ከአዲስ አበባ ውጪ የሆነ ሆቴል ያስመረቀ ነበር። ይህ አጋጣሚ ሁለቱ ፍቅራቸውን እንዲገላለጹ መንገድ ከፈተ። ተሳሳምን እዛው ላይና ወጣ። ከዚህ በኋላ ሮማንና ጓደኛዋ ብዙ የፍቅር ጊዜያትን አሳልፈዋል። ጭፈራ ቤት እንገባለን፣ ይጨፈራል። ማታ እስከተቻለው እስከ 9 የሚመሻል እዛ ክላስ ላይ ይታደራል። በቃ የተገኘው ሩም ይታደራል። ያኔ ሮማን ብዙ አይታ የማታቃቸውን ቦታዎች ፍቅረኛዋ አሳይቷታል። ፍቅረኛዋንም የበለጠ እየወደደችው መጣለች። ግን ከሁለት አመታት የጓደኝነት ቆይታ በኋላ አንድ ነገር ተፈጠረ። በቃ ድንገት አረቀስኩ። ያ አጋጣሚ ሁለቱ ፍቅረኛሞች የበለጠ አብረው መኖር እንዳለባቸው አሳስቧቸዋል። እንደው አባቴ እሺ ባልልኝ ቤተሰቦቼ በፈቀዱልኝና ከሱ ጋር በኖርኩ ይበቃ ፍቅሯል። ሮማን ግን አንድ ነገር አሳስቧታል። ትዳር ሲታሰብ ደግሞ መጀመሪያ ራስን መሰብሰብ ያስፈልጋል። አሁን ሲጋራ ያጨሳል፣ ጫት ይቅማል፣ መጠጥ ደግሞ በዚህ ይዞሩ እየተዝናኑ መጠጣት ይወዳሉ። ግሩፖቹ በሙሉ እንደዚህ ይወዳሉና መዝናኛቸው ይሄ ነው። ጫት ይቀመጣሉ፣ ከቃሙ በኋላ መርቅ ነው፣ እንደገና ደግሞ ወደ መጠጥ ቤት። ይሄ ነው የነሱና ከዛ ህይወት እንዲወጣ ሁሉ ጀምረው ነበር። የሮማን አባት ልጃቸው ፍቅረኛዋን እንድታገባው ፍቃደኛ ሆነዋል። ምንም እንኳን የሷ እህት በጋብቻቸው ፍቃደኛ ባትሆንም የሷ ተቃውሞ ከቁጥር የሚገባ አልነበረምና ሮማን የአራት ወር ነፍሰ ጡር ሆና ተሞሸረች። ቆንጆ ሰርግ ነበር ሰርጋችን። በጣም ትልቅ ወጪ ወጣበት ሰርግ ሰረግን፣ ተዳርን። በቃ የልጅ ወግ ማዕረግ አሳያቸው እኔ ነኝ። በቤተሰባችን ውስጥ በብዙ ነገር ከልጅነት ጀምሮ ኤክስፔክት የምደረገው እኔ ነኝ። ለሁሉም ነገር በመልካም ለመልካም ነገር እኔ ነኝ ኤክስፔክት የምደረገው። ያው ወጉን ላሳያቸው አልኩኝ፣ ወግ አሳያቸው። ይሄን ፎቶ አነሳለ ደሞ ፊልፊት ያለው ስትሳሳሙ ያለበት ፎቶ ነው። ይሄ መናፍሻ ላይ አስኪ ቆርሳ ላይ ስላልሳምኩት በጣም ተቆጭቶ ፋራናት እንደም እስቲ ያለኝ እኔ ህዝቡ መሃል ቆሜ ስሳሳም በጣም ነው ያፈርኩት። እንደዛ አልወድም እኔ። ብቻንሽ ነሽ? አዎ ነኝ። በጣም ቀጭን ነበርሽ አይደል? አዎ ቀጠን ነበር ያለሽ። አዎ ኑሮ ተመችቶኝ እኮ ነው ያፈርኩት። ምዚዎችሽ አንቺ ነው እሺ ሰርካችሁ ረጅም ነው እሱ በጣም ነበር። ቆመት ብቻ ሆኖ ቀር። እሺ ምዚዎችሽ ናቸው እነሱ ትችልቴ ናቸው። አዎ ተመሳሰላላችሁ ማለት
ቀላት ያለሽ ያኔ ንቀይ ነው አሁን ጣየም ያልሽው የኑሮ ድንት ያቀጠቆረ ይሄ ቀለበታችን የት ይሄ የማን ቤት ነው ማለት ያ በመንፈሳዊ ነው የተቀበለ ይሄ የት ነው ማለት የሆነ መንፈሳዊ የምናከብርበት ፕሮግራም ቤት አለ ዛን ከበረ የቀለበት ልብስ ለብሰሻል ካባን ልብስ የመልስ የት ነው ይሄ ያልኩት የት ነው መልስ እንዴ በነገራችን ላይ አልኮል አልነበረውም ሰርጋችን ሶፍት ድሪንክ ነው በሙሉ ጊዮን ሆቴል ነው ሰርጋችሁ እሱ ምንድን ነበር ስራው ነጋዴ የነጋዴ ፋሚሊ ነው ቤተሰቦቹ ሀብታም ናቸው ያላቸው ናቸው መርጠለት ነበር ዘፈን የመሐሙድ በዘመዶች ሀብት ፍጹም አትመጪ የሚለው ለሱ ይመካ ነበር ታዲያ እንደሚያሞላቀቀው እሱ ነበር አሱን አይጎልበትማ ችግር ነው ማቃቸው እናትሽ እናቴ ነች እሷ መጣው ነበር ወክ ማደረሳቸው እኮ አስመረቁ ዳሩ ከዛ በኋላ ያለው ደስተኞች ነበሩ በሰርግሽ? አዎ እኔ ማደርገው ነገር ሁሉ ደስተኞች ናቸው። ቅር የሚያስብል አንድ ነገር ቢኖረው ደስተኞች ናቸው። አንድ ነገር ካላም እሷ ትክክል ካልሆነችበት አትወስንም የሚሏት። መቼ ነው ይሄ? በስንት አመት ተመረጥ ነው የተጋባችሁ? 88 ቆንጆ ፎቶሽ ናቸው። አርማጮቻችን የሮማን ታየን ታሪክ እዚህ ላይ ገታ አላድርግና ከቀጣዩ ሳምንት ጀምሮ አዲስ የቤተኛ ባለ ታሪክ ይዤላችሁ እንደምቀርብ ላስተዋውቃችሁ። አዲሷ ባለ ታሪክ ትዝታ አስፋው ትባላለች። ትዝታ አሁን የ25 አመት ወጣት ነች። እስቲ ትዝታ ወደፊት ከምትነግራችሁ ታሪክ በጥቂቱ ላሰማችሁ። ወንጭኒ ለኔ ላሳድግሽ ስጥሽ ተሰጠሽኝ ልጅ ነሽ ወይስ? እኔ እኮ በጣም ግራ ገባኝ ማለት የሆነ በቃ ይመክረኛልም መቆጣት ምናምን ነገር ጀመረ። እቺ በቃ ላዩ ላይ ለብሰውን ጋር እንደዚህ በቃ መሰውት በቃ አንተ ልትሞት ነው አይደል ምናምን አልኩት። ጮህ በቃ ይጨርሻ ጮህ እና ወዲያው ራሱ ልክ የሆነ የሞተ ነገር መሰለኝ። ከዛ ጸልይኩና በቃ ዝም ብዬ ቁጭ አልኩ በቃ ዝም ብዬ በቃ እዛው ግቢ ውስጥ ቁጭ አልኩ። ጸልይ ለብኝ እኔ እግዚአብሔር ጸልዬ መልካም ነገር አድርግ ስለው እንደዚህ አይነት ለምን ይሄን ሁሉ ፈተና በዛው ጸልይ ለብኝ። ወይ ታውቂዋለሽ እንዴ? ብላ ፖስታውን ተሰጠች። በቃ የሆነ ሰውነቴ በጣም እንቀጠቀጥ ነበር። ትዝታን ከቀጣዩ ሳምንት ጀምሮ በቤተኛ ፕሮግራም ላይ አገኛት። ቤተኛ ዘውትር አርብ 9:30 ላይና በድጋሚ ማክሰኞ ምሽት 2:10 ላይ ይቀርባል። ወደ ሮማን ታየ ታሪክ ተመልሰናል። ሮማን ጎጆዋታ ከምትወደው ሰው ጋር በአንድ ላይ መኖር ጀምራለች። ትዳር እንዴት ነበር ከዛ በኋላ? ቻቀን በኋላ ግን ደስተኛ አይደለም። ከጋብቻ ከመጀመሪያው ቀን በኋላ? አዎ። ምክንያቱም እብደቱ አልቆም። እኔ ወደ ቤት የተሰብስብ ያለው ምን ሻው ዊኬንድ ነው በነዝናናም የነበረው ነገር። ነፍሰ ጡር ሆና እንክብካቤንና ፍቅርን ሳይሆን በባሏ በስጭትን ያተረፈች መውለጃዋ ደርሶ የሴት ልጅ እናታለች። ከዚ
ከዚህ በኋላም ሮማን ሌላ ችግር ገጠማት። ጨክላ ልጇ ከሁለት ቶራ ጀምሮ አንዴ ያማማት ሌላ ጊዜ ይሻላት የአንድ አመት ልደቷን ልታከብር ስትል የጸለይኩ ያለው ጸጣልሽ በቃ ሞተችች። የሰል ልጃችን ቤታችን ገባን። ከዛ በኋላ በቃ ልጃችን ተቀበረች ሞተች። ሮማን ሀዘኗ ጠናባት። ስራ ሲሄድ ጆሮ ጌጣርጌላት እንዲውልቅ አድርጋ ደስ የሚጣበቅ አረግላትና እሱ ስታወልቅ ነው እሺ ብላ ደስ ብሏት በዛ ስትጫውት ጥያት ሜድ እንጂ ኔ ልብሴ መለባበስ ጀምር ቁም ሳጥን ከፍቼ እሷ እየፈነደቀች ያዥኝ ነው የምትለው። ሁሉ ነገሬ ብቻ መታቤቴ እሷ ተዝታ ነው። ሻንጣዋን እንዲሳይ እሷ ተዝታ ነው። መጫወቻዋን እሷ ተዝታ ነው። ጋሪዋን ሳይ እሷ በፍጹም መጻናት አልቻለም። ሮማን በወቅቱ የልጅሽ ህመም ወይንም በሽታ ይሄ ነው ተብላ አልተናገራትም። ችግሯን አውቄ ብትሞት እንኳን አይቆጨኝም ትላለች ሮማን። የሮማን ችግር በዚህ አላበቃም። በጣም ታመምኩኝ። እናቴ ስመጣኔ ሳምባዋ ይቀዳ ተብሎ እየተቀዳው ነው የደረሰችው። ከሳምባዋ ይቀዳና ይታይ ባይሆን ሲቀዳው አቋጥሮ ነው ሳምባይ ለካ ተቀዳ። ያ ጥቁር አንበሳ ምርመራ ተደርጎ ፕሮላል ቲቪ ተብሎ እንደገና የዛ መድኃኒት ተጀመረልኝ። ሮማን የታዘዘላትን መድኃኒቶች ከወሰደች በኋላ ጤንነቷ እየተስተካከለ መጥቷል። ልጅን በዛ በህመም ውስጥ ረሳዋት መሞቷል። በቃ እኔ ሞቶ እንደመነሳት ማለት ነው የዛን ጊዜ ታሜ ተነሳሁት። ከዚህ በኋላ ደግሞ ጸሎት ጀምራለች። በቃ እግዚአብሔር ድጋሜ ልጅ ይሰጥሻል ብሎ አደረሷን ይወሰዳት። በቃ የሚያድግ ልጅ ይሰጠኛል፣ ግን ማያድግ ከሆነ አትስጠኝ። ይሄ ነበር ጥያቄ። እንደድባዴ ግን መታሳዝነኝ ከሆነ ግን አምላኬ እንዳትሰጠኝ። ሮማን ብዙም ሳትቆይ እንደገና አረገዘች። ከዚህኛው ባሏ ሁለተኛ ልጅ ማለት ነው። ወንድ ልጅ ነው የወለድኩት። እሱንም በቃ ስወልድ በሰላም ነው የተገላገልኩት። ሰላምታ እንትን አልኩኝ። ኖርማል ዴሊቨሪ ተብዬ ወጣ። ሮማን ወንድ ልጇን በወለደች በሶስተኛው ቀን በጣም ታመመች። እጅ ሌላ ቦታ፣ አገሬ ሌላ ቦታ፣ ምን ሌላ ቦታ ተገኘ። ፓራላይዝ ሆንኩኝ። በሐኪሞች ስህተት ነው እንዲሆን ሽው የተባለችው ሮማን ህፃን ልጇን የወለደችበት ሳይሆን ሌላ ጤና ጣቢያ ክትባቱን እንዲከታተል አደረገች። ጤና ጣቢያ ሲከተብ ደግሞ የክትባት መርፌ ደግሞ ልጁን ኢንፌክሽን ሆኖበት በሶስተኛው ወሩ እኔ ምንም በጣም ብዙ ባልበረታውበት ሰዓት ጤነኛ የሚያምር ልጅ ልጄ ሞተ። ሮማን እስካሁን ብዙ ፈተናዎችን አልፋለች። አሁንም ፈተናው አልተቋጨም። ከዛ በኋላ ምን ጥሩ ያልሆነ ነገር እኔ እንደዛ ሆኜ ግን ባለቤቴ ጥሩ ሰው አልነበረ። በቃ እንደዛ ብልጭ ተቆጭቼበታለሁ፣ እንደዛ ከፍቶኛል፣ እንደዛ ጤናዬን አጥቼበታለሁ፣ ከሰውነት ተራውጥቻለሁ፣ ጉስቁል ብያለሁ። ግን እሱን እንጃው የቆንጆ ፍለጋ እንደሆነ አላውቅም። ወጥቶ እስከ ማደር ሁሉ ሮማን በትዳሯ ተስፋ ቆርጣለች። ቤተሰቦቿን አፍራለች። በእኔ ትዳርን ነው የሚጠሩት የኔ ቤተሰብ ታናናሾች። ትዳር ማለት እንዲህ ከሆነ አንቺ የምትጠቀምሽበት ብላኛለች እህቴ። ለምን አታገቢም ስላት አንቺ አግብተሽ የተጠቀምሽውም ጥቅም ምንድን ነው? ይህ እኔ አሁን የመጥፎ ነገር ማስተማሪያ ሆኛለሁ ማለት ነው። በቃ ይህኔ ነው ሮማን የታናሽ እህቷ ምክር ትዝ ያላት፣ ይህንን ሰው እንዳታገባው የሚለው ምክሯ። አባቴ እኔ በበኩሌ እንኳን አልፈቅድም፣ አንተ ከፈቀድክ ፍቀድ እንጂ እኔ ደስ አላለኝም ማለችው። በጣም ትክክል ነበረች እህቴ። እኔ በልጅነት ነው የወሰንኩት። እሷ ታናሽ ግን ተሽላ አይሆንም ነበረች። ኑሮ የጭቅጭቅ ቢሆንም ሮማን አሁንም በዚህ ሁኔታ ውስጥ እያለች በድንገት ለሶስተኛ ጊዜ አረገዘች። በዚህ ጊዜ ታዲያ ሮማንን ለሐሳብና ለጭንቀት የሚዳርጋት ነገር ነበር። ሁለት ልጄን አጣሁ። አላውቅም በምን እንደሞቱ። እኔ ጤናዬ በዛ ላይ የተስተጓጎለ ነው። እየታመምኩ በመሀል እኮ ነው በዛ ህመም ውስጥ ነው እንግዲህ እርጉዝ ነሽ የተባልኩት። 30 መድኃኒት እየዋጥኩ ባለውበት ሰዓት እርጉዝ ነሽ ተባልኩ ደግሞ። ስለዚህ ችግሬ ማወቅ አለብኝ። በቃ አሁን እንግዲህ 31 መድኃኒት ወስዳለሁ ይሻለኛል። እንደገና ደግሞ እንደገና መልሶ ሌላ አንቲባዮቲክ ተሰጠኛል። እንደገና ራሱ ከደምሽ ጋር ያልተዋሃደ መድኃኒት ተብዬ ደግሞ አርሾ ሁሉ ምርመራ አድርጌ ሁሉ ወስዳለሁ እኮ መድኃኒት። የማልወስደው መድኃኒት ያልነበረ። ስለዚህ ሮማን አንድ ነገር ወስናለች። ስለዚህ ማወቅ በቃ አለብኝ። በቃ ወሰንኩ። በቃ ከስቃይ ይሻለኛል። ባውቀው እኮ አንድ ረፍት ነው ለኔ። ቼክአፑን ስጀምር ያው ቻይ ቢተመርመር ኦሪንቴሽን ይሰጣሉ እኮ ሰብስበው ነፍሰ ጡሩን በሙሉ ብትመረመሩ ጤናማ ልጅ ትወልዳላችሁ፣ እንደዚህ ትሆናላችሁ፣ ብዙ ትምህርት ይሰጣል። ከዛ ላይ ስገቢ ያው ሐኪሞቹ ፈቃደኛ ነሽ ለመመርመር ዴ በደስታ ነው ያልኩት።
ሮማን የኤችአይቪ ምርመራ አድርጋ ቫይረሱ በደሟ ውስጥ እንዳላውቃለች በወቅቱ በጣም ተታመም ስለነበር በተለይ የራስ ምታት መድኃኒቶችን በብዛት ተወስድ ነበር። በኋላ ላይ የአራት ወር ነፍሰ ጡር ያለች እርግዝናዋ በሚትወስደው መድኃኒቶችና የተለያዩ ምክንያቶች ሳይረጋላት ቀረ። ሮማን እጅግ በጣም አዘነች። ይባስ ብሎ ባለቤቷም ጥሏት ጠፋ። ለሥራ ብሎኝ ሄደ። ሸኞት ከኢትዮጵያ ውጭ ሄደ። ከሄደ በኋላ ደብዳቤ የለም፣ ስልክ የለም፣ ጠፋ። ድረስ ባለቤቷን በስልክም ሆነ በደብዳቤ አግኝቷት አታውቅም። ቢሆንም ግን በጣም ያመማት በመሄዱ የበለጠ ያሳሰባት ነገር የጤንነቷ ሁኔታ ነበርና በወቅቱ ሕክምና በመከታተል ሲዲፎሯን ተለክታ 14 ብቻ ስለነበር በአስቸኳይ የጸረ ኤችአይቪ መድኃኒት ጀምራለች። በቃ ከዛ በኋላ ጤንነቴ ደህና ሆነ። መበሳጨት የለም ነው ደስተኛ ሆንኩኝ ነው በቃ። ሮማን አሁን የጤንነቷ ሁኔታ በእጅጉ በመስተካከሉ በጣም ደስተኛ ነች። አድማጮቻችን እንግዲህ የዛሬውን የቤተኛ ዝግጅታችንን በዚሁ ልናበቃ ነው። ቀደም ብዬ ላስተዋውቃችሁ እንደሞከርኩት ከቀጣዩ ሳምንት ጀምሮ አዲስ የቤተኛ ባለታሪክ ይዤላችሁ ቀርባለሁ። አዲሷ ባለታሪካችን ትዝታ አስፋው ትባላለች። እስቲ ትዝታ በመጀመሪያው ሳምንት ከምታጫውታችሁ ታሪክ ቀንጨብ አድርጌ ላስደምጣችሁ። ሰው ሁሉ ሄደ መጨረሻ ላይ ለቅሶ ሲያልቅ ከዛ በኋላ ምን መጫወት ሁሉ አቆም። ከሰፈር ልጆች ጋር ሁሉ መገናኘት አልፈልግም ነበር። ልጆች ከእናታቸው ጋር ሳያቸው እንደኔ ብቻዬን ቁጭ እያለቅስ ነበር። እንግዲህ አድማጮቻችን የዛሬውን የቤተኛ ዝግጅት በዚሁ አቅተናል። ትርጋለም ሁነኛው ከመታሐራ፣ አብራ ፈይሳ ከሰበታ፣ ታድዬ ከመታሐራ፣ ንጻነት ከአዲስ አበባ ሀያት አካባቢ ባለፈው ሳምንት በ952 ንጻይ ስልክ መስመር ደውላችሁ በዝግጅቶቻችን ላይ አስተያየት የሰጣችሁን አድማጮቻችን ናችሁ። እናመሰግናለን። ሳምንት ከአዲሷ ባለታሪክ ትዝታ አስፋው ጋር ተጣብቃችኋለሁ። ሶስና ተስፋዬ ነኝ። ሰላም ሁኑ። ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከኤፍኤም አዲስ 97.1 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ ሴንተር ፎር ኮሙኒኬሽን ፕሮግራምስ እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፋር በተገኘ የገንዘብ ድጋፍ ነው።